በአብይ ሚዲያ ተዘጋጅቶ ይቀርብ ሳስሰላም ሰላም ሰላምና ጤና ፍቅርን በረከትን ያድርልን ክብራትና ክብራን ቤተሰቦቻችን አደራችሁ እንግዲህ ሰበር መረጃ ነው ያለን ጠንከር ነገር ነው ይህን በቀላል ስለማንመለከተው በደንብ ትኩረት አድርጋችሁ እንድታዳምጡ ትፈልጋለሁ ውድ ቤት እንግዲህ ለሳዲስ ሚዲያ መምርና ጋዜጠኛ ብይ ልማ ይሄንን መረጃ ካፍላቸዋለሁ እንግዲህ ይሄንን በሽታ ተመልክቶ ረዲ ዜናዎቹ የተነገሩ ቆይተዋል ነገር ግን አሁን ዛሬ ከሰዓታት በፊት የአለም ጤና ድርጅት ችኦ ዲክሌር ያደረገው የዝንጀሮ ፈንጣጣ አለም አቀፍ የጤና ኢመርጀንሲ ነው በሚል በግልጽ በእነዚህ ጥቂት ሰዓታት ልዩነት ዲክሌር አድርጎታል ማለት ነው በአለም አቀፍ ደረጃ ላይ ታውጀዋል ወልድ ልት ኦጋን ስ ድ ፋስትስንግ ኒ ሪንት ፍ ሀይ የታወጀበት አደገኛ የዝንጀሮ ፈንጣጣ እዚህ በምስል ላይ እንደምትመለከቱት ነው ሚያደርገው The community met and advised me that, in its view, the situation constitutes a public health emergency of international concern. I have accepted that advice. Our health correspondent, Dominic Hughes, told us what the announcement from the World Health Organization means. This is the highest level of alert, really, that the World Health Organization can declare. It's on መግደል ብቻ በጣም በሚገርም ደረጃ ይሄ በሽታ የሚተላለፍበት መንገድ ልክ እንደ ፈንጣጣ ዝርያ ነው በቫይረስ ምክንያት ነው የሚተላለፈው ይህም ቫይረስ እንግዲህ በብዙ መልኩ ሚዩቴት አድርጎ በሚቴሽን ደረጃ እየተሻሻለ ዝርያውን እያሻሻለ መጥቶ አሁን ያለው ኒው new የሚባለው ሃዝ already labeled the most ነው የተባለው እስካሁን ካሉት የኤምፖክስ ወይም ደግሞ የዝንጀሮ ፈንጣጣ ዝርያዎች አደገኛ ገዳይ የሚባለው ነው ማለት ነው በዚህ ዓመት እንኳ ከጀመረ ጊዜ ጀምሮ ወደ 13700 ኬዝስ ወይም ደግሞ የኤምፖክስ ሪፖርቶች ታይተዋል ወደ አራት መቶ ሀምሳ ሰዎች ገለዋል እንግዲህ ይህንን ተመልክቶ በብሩንዲ በሴንትራል አፍሪካን ሪፐብሊክ በኬንያ በሩዋንዳ በኡጋንዳ ያላቸው ኢትዮጵያውያን ወደ ኢትዮጵያ ስትመጡ ከዛ ቀድሞ በጣም ጥንቃቄ ማድረግ ያለባቸውን ነገር በደንብ አድርጎ መናገር ያስፈልጋል ኢትዮጵያ ውስጥ እስካሁን ድረስ እንዳልታየ እየተነገረ ነው ግን የመታየት እድል እንዳለው ደግሞ እየተነገረ ነው ከሚተላለፍባቸው መንገዶች መካከል አንዱ በጣም የሚገርመው በግብረ ስጋ ግንኙነት በዋነኝነት በመተቃቀፍ በመተሻሸት ይተላለፋል አፍን ዳርቶ የሚገል ነው ቤተሰቦቼ በሚገርመው ደረጃ ደግሞ በግብረ ሰዶማውያን ላይ በፍጥነት ነው የሚተላለፈው በፍጥነት መረጃዎቹ በደንብ እንደሚያሳዩት ዛሬ የወጣው ዓለም አቀፉ የጤና ድርጅት ያወጣው የዶክተር ቴዎድሮስ ነው። በግልጽ ነው ወጥተው ስለዚህ ጉዳይ የተናገሩት እንደውም የአፍሪካ ውስጥ ያለ አፍሪካን ሴንተር ፎ ዲዚዝ ኮንትሮል የሚባል ተቋም አለ ና ያ ተቋም ዲክሌር ያደረገው ነገር ይህ የዝንጀሮ ፈንጣጣ እስካሁን ከታዩት በጣም አደገኛዎች ዝርያዎች መካከል አሁን ያለው በጣም አደገኛው ለአንቆጣጠረው የምንችልበት ደረጃ ላይ እየደረሰ ነው ተብሏል ከዚህ በፊት እንግዲህ ያው ቫሲኔሽን ነበረው ክትባት ነበረው የቀድሞ አውት ብሬክ ዋዝ ብሮት አንደ ኮንትሮል ባይ ቫሲኔቲንግ ቨርነራብል ግሩፕስ በሚል እሳቸው ተናግረውታል የተጠቁ አካላትን ቫሲኔት በማድረግ በመከተብ የቀድሞ መቆጣጠር ችለን ነበር አሉ አሁን ሾርኪ የወጣው ግን አዲስ ክትባት ገና የሚፈልግ ነው እኒሁ ሰው ጄን ካሴያ ይባላሉ የአፍሪካ ሴንተር ፎር ዲዚዝ ኮንትሮል ፕሪቨንሽን የአፍሪካ በሽታ መከላከልና መቆጣጠር Uh Mali Zahir Nacho. And i we must be proactive and aggressive in our effort to contain and eliminate this threat. And threat eliminate Kalaragano, Karto Kutatr could outbreak, spiral out of control. Lanikutatar, no? yeminchilibet de Rejalay, Yinder Sal. የዓለም ጤና ድርጅትም ለዚህ ነው ዓለም አቀፍ ፍሬት ሆነዋል በሚል ማለት ነው የገለጸው ማለት ከሰዓታት በፊት በግልጽ ዲክሌር አድርጎታል በቃ ዓለም አቀፍ ስጋት የሆነ በሽታ ተነስተዋል ተብሎ ተነግረዋል እንግዲህ እንደ ፍሉ ላይክ እንደ ብርድ ጉንፋን አይነ ምልክት የሚያሳይ ነገር ነው ከዛ በኋላ ስኪን ሌጅንስ አሉበት ቆዳ ላይ የሚያባብጥ ልክ እንደ መግል አይነት ነገሮች ሆነው ይቀመጣሉ ካምብ ይፋታል ገዳይ ሊሆን ይችላል ማለት ነው ሊገድል ይችላል እንደውም እየታየ ያለው ከመቶ አራት ሰዎች በሽታው ገዳይነቱ እየጨመረ ነው በሚል በግልጽ ተነግረዋል ማለት በጣም የሚያስጠላ በሽታ ነው ለመነካካት ራሱ እጅግ ጥንቃቄ ማድረግ ያለባቸው ዘመን ላይ እንደመጣን በደንብ እናስተውላለን እንግዲህ ውድ ቤተሰቦቼ ይሄ በሽታ እስካሁን በኢትዮጵያ ተከስተዋሉ ወይ የሚለውን ነገር መረጃውን አካፍላችኋሉ ከዛ በፊት ግን ወይም ደግሞ የመከሰት ድሉ ኢትዮጵያ ውስጥ ምን ያህል እሱም በደንብ ላሳያችሁ ከዛ አስቀድሜ ግን ይሄ የዝንጀሮ ፈንጣጣ ወይም ኤምፖክስ በሽታ የሚከሰተው ሞንኪ በተባለ ቫይረስ አማካኝነት ነው ጉዳቱ ዝቅተኛ ከሆነ የፈንጣጣ ቫይረስ ቡድን ውስጥ ነው ያው ይመደብ የነበረው አሁን ግን ግሎባል ፍሪት ሆኗል የጤና አለም አቀፍ የጤና ኢመርጀንሲ የሚያስፈልገው ነዋል ምክንያት ሲባል ወደ ፓንደሚክ እንዳይተላለፍ እየተሰጋ ነው ማለት ነው አሁን ውስጥ በጣም እየተበተነ ይገኛል ነገር ግን ፓንደሚክ እንዳይሆን አለም አቀፍ ወረርሽኝ እንዳይሆን ጥንቃቄ እየደረገበት ይገኛል የበሽታው ቫይረስ በመጀመሪያ ላይ ከእንስሳት ወደ ሰው የሚተላለፍ የነበረ ነው አሁን ግን ከሰው ወደ ሰው እየተሰራጨ ይገኛል ያው እንደሚታወቀው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ የመሳሰሉ የአፍሪካ ዝናባማ ጥቅጥቅ ያሉ ደኖች ውስጥ የሚገኙ መንደሮች ውስጥ በተደጋጋሚ የሚያጋጥም የነበረ ነው እዛው ኮንቴን ያደርጉታል እዛ ይቆጣጠሩት ነበር እንግዲህ በእነዚህ አካባቢዎች በየአመቱ በሺዎች የሚቆጠሩ ሰዎች በበሽታው የሚያዙ ናቸው በመቶዎች የሚቆጠሩ ደግሞ በበሽታው ህልፈት ይዳረጋሉ ከ15 እድሜ በታች የሚገኙ ልጆች በበሽታው በአስከፊ ሁኔታ እየተቀጠፉ ነው ያሉት እና ይሄ የዝንጀሮ ፈንጣጣ በሽታው በሁለት ዋነኛ የቫይረስ ዝርያዎች አማካኝነት ነው ሲሰራጨ ቆየው አንደኛው ክሌድ ዋን ይሉታል ዚ የቫይረሱ አይነት በማካከላ አፍሪካ ውስጥ በስፋት የሚገኝ አይነት ነው ክሌድ አንድ ቢ የተባለ ደግሞ አሁን የተስፋፋ ያለው አዲሱ ዝርያው ቫይረሱ ዝርያው በጣም አደገኛ እንደሆነ ነው እየተነገረ ያለው በአፍሪካ ሲዲሲ የሚገኘው የሲዲሲ አንዱ ብራንች አፍሪካ ውስጥ አለ እንደሚናገረው ካለፈው ጥር መጀመሪያ አንስተ እስከ ሀምሌ መጨረሻ ድረስ ባሉ ሰባት ወራቱ ውስጥ ከ1450 በላይ የዝንጀሮ ፈንጣጣ ተይዘዋል ከ450 በላይ ሰዎች ደግሞ ተገለዋል ሞተዋል የቅድሙ ተቋም ደግሞ ከ1350 በላይ ገምተዋል እንግዲህ ካለፈው የአውሮፓ ዓመት በሽታው ክስተቱ ጋር ሲነጻጽር የበሽታው መስፋፋት 160 በመቶ የሞት መጠን ደግሞ በ በመቶ ጨምሯል ማለት ነው ስለዚህ በሽታው ክስተቱ 96 በመቶ ው ቅድም ባልኳቸው ዲሞክራቲ ሪፐብሊክ ኦፍ ኮንጎ ውስጥ የተመዘገበ ነው አሁን ደግሞ ጎረቤት ወደ የሆኑት ሀገራት ላይ ተዛምተዋል ብሩንዲ ኬንያ ሩዋንዳ ኡጋንዳ ስኬንያ ቅርብ ጎረቤታችን ተስፋፍተዋል ማለት ነው ስለዚህ ወደ ኢትዮጵያ ማይገባበት ምንም ምክንያት የለም በአውሮፓዎቹ አቆጣጠር 2022 ቀለል ያለው በምዕራብ አፍሪካ የሚገኝ ክሌድ ቱ ወይም ክሌድ ሁለት የሚባለው የበሽታው ዝርያ ቫይረስ በአለም ዙሪያ በወረርሺ መልክ ተከስቶ እንደነበረ ይታወቃል በወቅቱ በሽታው ቫይረሱ ተከስቶባቸው የማያውቁ የአውሮፓና የስ ሀገራትን ጨምሮ አንድ መቶ የሚጠጉ ሀገራት ውስጥ ተከስቶ ነበር ነገር ግን ለበሽታው ተጋላጭ የሆኑ ሰዎችን በመከተብ ወረርሽኙ በቁጥጥጥስር ሊውል ችለዋል ማለት ነው እስካሁን ድረስ እንግዲህ የተከሰተባቸው ሀገራትን ስናይ ቅድም ባልኳችሁ መጠን በመካከለኛው በምስራቅ አፍሪቃ ክፍሎች ላይ በስፋት እየተስፋፋ መጥቷል ይሄ የዝንጀሮ ፈንጣጣ ኢትዮጵያ በጣም ስለሚያሰጋት በኢትዮጵያ ውስጥ ተከስቷለሁ የስካሁን የሚለውን የኢትዮጵያ መረጃ የሚያሳዩ ትላንትና የወጣ የቢቢሲም የዘገበው እንደገናም ደግሞ የኢትዮጵያ መንግስት ከዚህ ዙሪያ ላይ ያለውን ሀሳብ ለሚዲያ የሰጠው ነገር ስንመለከት ጉዳዩ እስካሁን በይፋ ኢትዮጵያ ውስጥ የመጣ አይደለም በመላው አፍሪካ የህብረተሰብ ጤና አደጋ መሆኑ ታውጀዋል ይሄው ኤምፖክስ ወይም የዝንጀሮ ፈንጣጣ አስቀያሚ በሽታ ነው በኢትዮጵያ ውስጥ እስካሁን አለመከሰቱን የኢትዮጵያ ጤና ሚኒስትር አስታውቋል ነገር ግን የማይከሰትበት ምክንያት እንደሌለ ግን በትክክል ተሰምሮበታል በከፍተኛ ሁኔታ እየተዛመተ ነው ያለው እንግዲህ አምስት መቶ ሰው መውት ቀላል ነገር አይደለም በሺዎች የሚቆጠሩ ግለሰቦች ደግሞ ተይዘዋል የአፍሪቃ በሽታዎች እና መከላከል ማዕከል ሲዲሲ ይህንን አስታውቋል እንግዲህ አሁን እየታያየ ያለው የዝንጀሮ ፈንጣጣ አዲስ ዝርያ መሆኑን እንዳትረሱት አንደኛ ሁለተኛ ውድ ቤተሰቦቼ እንደሚታወቀው እንግዲህ የኢትዮጵያ ቦሌ አለም አቀፍ አውሮፕላን ማረፊያን ጨምሮ በድንበርተኛ ቦታዎች ባሉ እንደ ሞያሌ ና ሌሎች የመግቢያ ቦታዎች ላይ የቁጥጥርና ማጣራት ስራ እየተሰራ ነው በሚለው የኢትዮጵያ የጤና ሚኒስትር ይህንን ጉዳይ ገልጾታል ምክንያቱም ቦሌ አለም አቀፍ አውሮፕላን ማረፊያ በጣም አለም ላይ እንግዲህ በብዙ ሚሊዮን የሚቆጠሩ የዓለም ሰዎች የሚያስተናግድ አየር የዓለም የአፍሪካ ግዙፉ አየር ጣቢያችን ነው እና ወደ ኢትዮጵያ እንዳይገባ ለማድረግ በጣም በጥንቃቄ የተሰራ ያለበት አንዱ ቦታ እዛ ነው ሌሎች ደግሞ ድንበርተኛ ቦታዎች ላይ ማለት ነው እንግዲህ ይሄ የዝንጀሮ ፈንጣጣ የተያዙ ሰዎችን ከመለያዎቹ ነገር መካከል ያው በየድንበሩን በየአውሮፕላን ጣቢያውን ቁጥጥር ሲደረግ ምልክቶቹ ትኩሳት ራስ ምታት እዚ ግላንዶች እጥዎች እብጠት ልክ እንደ ኤች አይቪ ሲዝ እንደሚያሳየው የጡንቻና የጀርባ ህመም ሽፍታ የቆዳ ቁስለት እንዲሁም የአቅም ማጣት ሲገኝ ምልክቱን ቶሎ የጉንፋን መሰል ችግር አለበት ስለዚህ ቶሎ ብሎ ሪፖርት ማድረግ አለባችሁ ማለት ነው መታየት ያስፈልጋል ምልክቶቹ እንዳትረሱት ትኩሳት አለበት ራስ ምታት አለበት አንገት አካ ያሉ የእጢ እብጠት አለበት የጡንቻና የጀርባ ህመም አለው ሽፍታ ይታያል የቆዳ ቁስለት እንዲሁም የአቅም ማጣት ይታያል ይሄ በተከሰተ ሰዓት እነዚህ ምልክቶች ይታዩበት እንዲሁም በቅርቡ በሽታው ወደ ተከሰተባቸው ሀገራት የተጓዙ ግለሰቦች በአቅራቢያው ወደሚገኝ ጤና ተቋብ እንደሄዱም የጤና ሚኒስትር ያሳያል ማለት ነው ስለዚህ ሌላ አለም ላይ ሄደው ወደ እነዚህ አካባቢዎች ላይ ሄደው ወደ ኢትዮጵያ የሚመጣ ሰው እነዚህን ነገሮች መደረግ አለበት በሚል እየተነገረ ነው በአሁኑ ወቅት እንግዲህ በሽታው በሀጉሪቷ የህብረተሰብ ጤና አደጋ መሆኑ መታወጁ መንግስታት ምላሻቸውን አቀናይተው በተጎዱ አካባቢዎች ህክምና አቅርቦት እንዲሁም እርዳታዎችን ለማዳረስ እየሰሩ ነው ያሉት እንግዲህ ሞንኪ ወይም ኤም ፖክስ የዝንጀሮ ፈንጣጣ በቫይረስ አማካኝነት ነው የሚተላለፉ ብያቸዋለሁ ይህም በሽታ ከእንስሳት ወደ ሰው እንዲሁም ከሰው ወደ ሰው በንክኪ በግብረ ስጋ ግንኙነት በወሲብ ግንኙነት ይተላለፋል ይሄ ደግሞ በጣም አደገኛው መተላለፊያ ነው ልክ እንደ አይ ቪ በወሲብ የሚተላለፍ ነው በቅርቡ በቅርበት ደግሞ በ ሰዎች በመጠጋጋት እና በጣም የሚገርመው ደግሞ በትንፋሽ ይተላለፋል በትንፋሽ ይተላለፋል በጣም የሚገርም ነው ስለዚህ አፍ መሸፈን ያስፈልጋል ማለት ነው እስካሁን ድረስ ሁለት አይነት የቫይረሱ ድርጃዎች እንዳሉ ቀደም ብዬ ነግራችኋለሁ በ ሁለት እንደምታስታውሱት በአሜሪካ ተከስቶ በአውሮፓ በአውስትራሊያ እንደገና ደግሞ በደቡብ የአሜሪካ ክፍል አካይ ተከስተዋል ነገር ግን በመጀመሪያው ዙር ላይ በክትባት ተቆጣጥረውት ነበር አሁን ያለው ግን ክትባትም አልተገኘም ገና በደንብ ጠንካራ ክትባት ይፈልጋል ከዚህም ወደ አደገኛ ደረጃ ላይ መሄድና መግደል የሚችል በጣም ብዙ ሰዎችንም እየገደለ ያለ በሽታ ነው ስለዚህ በአሁኑ ወቅት በአፍሪካ ውስጥ ያለውን የበሽታውን ስርጭት ለመግታት ወደ 10 ሚሊዮን የሚጠጉ ክትባቶች ለማግኘት መታቀዱን ሲዲሲ አፍሪካ ዳይሬክተር ተናግሯል ማለት ነው አሁን ባለበት ደረጃ ላይ ያው ቀድሞ ያለውን ክትባት ከመጠቀም ውጪ አማራጭ የላቸው ስለዚህ በክትባቱ ላይ ደግሞ በግልጽ አሁን ጠንከር ያለ ስራ ቀጥሎ እንደሚጠብቃቸው የተናገሩ ይገኛሉ ስለዚህ የዓለም ጤና ድርጅት ዶክተር ቴዎድሮስ አዳሃኖም ሌሎችም የስራ አካላት በዙሪያ ላይ ያላቸውን አሳብ መግለጣቸውን ልብ ብሎ ማየት ያስፈልጋል ዞሮ ዞሮ ውድ ቤተሰቦቼ አለማችን ያው እንደምታውቋት በስጋት ላይ ያለች በጭንቀት ላይ ያለች በፍርሃት ላይ ያለች ናት በየጊዜው የሚከሰቱ ነገሮች በጠቅላላ ከቁጥጥር ውጪ ከቁጥጥር ውጪ እየገባ ያለ መሆኑን በደንብ እናያለን ማለት ነው ከቁጥጥር ውጪ እየሆነ የዓለማችን ጤና የዓለማችን እርጋታ የአለማችን እርካታዋ ጨምሮ ማለት ነው ምክንያቱም አምላኳን አለማችን ሚሳርጋለች አለማችን አምላኳን አጥተዋለች ከአምላኳ ርቃለች እግዚአብሔርን አለማችን ክዳለች ዩሲ ሰላሟ የሆነው ጌታ ኢየሱስ ክርስቶስን እሱ አምላካችን ብድሃኒተ አለም ክርስቶስን አለማችን ክዳለች ርቃለች ከሰላም አለቃዋ ርቃለች ስለዚህ ሁሉ ጊዜ ዋጋ መክፈል ግዴታዋ ነው የሚሆነው የተነሳው ነገር በጠቅላላ አለማችንን እያሽመደመደ ይገኛል የተነሳ ነገር በጠቅላላ አለማችንን እያንበረከከ ይገኛል ከሰው ልጅ አቅም ከሰው ልጅ አእምሮ ከሰው ልጅ ቁጥጥር ውጪ የሆኑ በጣም በርካታ ነገሮች በየቀኑ እየሰማን እንቀጥላለን ገና ደግሞ ያላችሁ በጣም ብዙ ነው የምንሰማው ምክንያቱም ይሄ በዮሐንስ ራእይ ላይ በግልጽ የተቀመጠ ነው በዮሐንስ ራእይ ምራፍ ስድስት ላይም ተቀምጠዋል ምራፍ ስድስት ቁጥር ዘጠኝ አካባቢ ላይም ከዛ በታች ባለውም በደንብ አድርጎ ተቀምጧል እነዚህ ስለ አራቱ ፍረሶች ሲያወራ አየሁም አለ ስምንተኛው ቁጥር ስምንት ላይ አየሁም እነሆም ሀመር ፍረስ ወጣ አለ ሀመር ፍረስ ወጣ በእርሱም ላይ የተቀመጠው ስሙ ሞት ነበረ ሲኦልም ተከተለው በሰይፍ ብራ በሞትም በምድር አራዊት ይገደሉ ዘንድ ከምድር በአራተኛው እጅ ላይ ስልጣን ተሰጠው ይላል ሞትን የሚያዙ የጨለማ መናፍስቶች የተለቀቁበት እንደሆነ በደንብ ትመለከታላቸው የመጨረሻው ዘመን ለምሳሌ አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሰወያ በታች አየው ደግሞ ስታዩ ከዚህ በኋላ ያለው የመከራ ዘመን አሁን በእምነት ላይ የሚመጣ እንደሆነ ደግሞ ታቃላችሁ ማለት ነው የመናፍስቱን አለም የሚያስመልኩ የጨለማው አለሞች ሰዎች የእግዚአብሔርን አምላክ ለእግዚአብሔር ህይወታቸውን ሰጥተው የሚኖሩ ሰዎችን ዋጋ ህይወት የሚያስከፍሉበት ዘመን ከዚህ በኋላ ነው የሚመጣው አምስተኛው ማህተም አራተኛው ማህተም ላይ ግን ስታዩት በአራቱ ምሶች መካከል የተሰሙ ድምፆች አራተኛው ፈረስ በተፈታ በተለቀቀ ጊዜ ፈረስ እየጋለበ እንደሚሄደው ሞት እየጋለበ ሰዎችን ያጭዳል ማለት ነው አየሁም አለ እነሆ ሐመር ፈረስ ወጣ አለ በእርሱም ላይ የተቀመጠው ስሙ ሞት ነበረ የሞት መውጊያን የያዘ ያዘ ነው ሰዎችን የሚጨርስ የሚወጋ ይሄ ከተፈቱት አጋንንቶች ከተለቀቁት መናፍስቶች መካከል ይገኛል ሲኦልም ተከተለው አለ ሰዎች ሞተውም ነው ለምሳሌ በጣም በሚገርም ደረጃ ግብረስሩ ማውያን አሁን ለምሳሌ በዚህኛው ያው በማንኛውም ፍትወት ሴክሹዋል ኢንተርኮርስ ልክ እንደ ኤች አይቪ ነው ይሄ ኤምፖክስ በጣም የሚተላለፉ ባህለኛ ማለት ነው ይሱ ያ እግዚአብሔር የሚከብርበት አይደለም እና ሲኦል የሚከተለው አይነት ሞት ነው ስሙ ሞት ነበር አለ ሲኦል የሚከተለው አላለ ግብረ ሰዶማዊነት ኢቭን ጋጦ ጥነቱም ጭምር ያው መቆጠብ አለብን ማለት ነው መማር አለብን በየቀኑ እየተማርን እየተቆጠብን መሄድ አለብን ብልግና እየቀነስን መሄድ አለብን ማለት ነው ምክንያቱም ሲኦልም ተከተለው ይላል ሞት ብቻ ሳይሆን ሰውየው ይሞታል እንደገናም ሲኦልም ይከተለዋል ዝም ብሎ መሞት አደለም ሰዶማይነቱም በለው ግልሙትናውም ያው ነው ሞት አብሮት የሚከተል ሲኦል አብሮት የሚከተል ነው እና በዮሐንስ ምራፍ ምዕራፍ ስድስት ቁጥር ስምንት ላይ ይሄን ይለዋል ከዛ በሰይፍ በረሀብም በሞትም ይላል ጦርነት አለ አሁን ዓለም ላይ እንደምታዩት በጣም ከባድ ከባድ ጦርነቶች ነው ዓለም ላይ እየታዩ ያሉት እንደገና ደግሞ በየስፍራው ላይ የአየር ለውጦች አሉ ረሃብ አለ ሲ በረሃብ ምክንያት የሚሞቱ በጣም በርካታ ሰዎች አለም ላይ ያሉበት በድህነት እየለመኑ መስራት መብላት አቅቷቸው እየሞቱ ያሉ ሰዎች በረሃብ የሚሞቱ ሰዎች በፍጹም በእግዚአብሔር ፈቃድ የሚሞቱ አይደሉም የአጋንንቱ አለም ዲዛይን ያደረገባቸው እንደሆነ በትክክል እንመለከታለን ከዛ ቀጥሮ ምን ይለዋል በሞትም ይለዋል ሞትን ዚጋ ይጠቅሰዋል ማለት ነው ስለዚህ ሞት የሚባል ሁለት ሞት አለ ማለት ስሙ ሞት ጦርነት አለ እርስ በርስ የሩሲያ ጦርነት አለ የእስራኤል ጦርነት አለ አሁን ባለበት እንደገናም ደግሞ የረሃቡ ድርቁ በየዓለሙ ክፍሉ አለ ሞት የሚለው ደግሞ በወረርሽኞች በቸነፈር በተለያዩ መልኩ ሞት የሚመጣበትንም ጭምር ይናገርና በምድር አራዊትም የሚገደሉ ዘንድ ከምድር አራተኛው እጅ ላይ ስልጣን ተሰጣቸው ብሎ በትክክል ያስቀምጣል ማለት ነው እዚህ ላይ በጣም በርካታ ነገሮች አብሮ ማየት ይቻላል እንግዲህ በጣም የሚገርመው በምድር አራዊት ይላል አሁን ይሄ ለምሳሌ ኤምፖክስ የሚባለው ወይም የዝንጀሮ ፈንጣጣ የሚባለው ከምድር አራዊቶች ወይም ከምድር በጫካ ውስጥ ከሚኖሩ ሰራዊቶች የወጣ በሽታ ነው እና ይህንን ሁሉ የሚቆጣጠረው ሀመር ፈረስ ላይ የወጣው አጋንንታይ መንፈስ ነው ማለት ነው በመጨረሻው ዘመን ከተፈቱት መናፍስቶች መካከል አንዱ እሱ ይገኝበታል ከዛ በአራተኛዋ እጅ ላይ ስልጣን ተሰጣቸዋል ምን ማለት ነው ከምድርም በአራተኛው እጅ ላይ ስልጣን ተሰጣቸው ማለት ነው አይገርምም ስለዚህ ይሄ ምን ማለት እንደሆነ ይው ኦልሞስት አለምን መፍጀት የሚችል መቆጣጠር የሚችለው አንድ አራተኛውን የዓለም ሞትን ዲክሌር የሚያደርገው ይሄ ሀመር ፈረስ ላይ የወጣው በሀመር ፈረስ እየመራ ሌሎች መናፍስቶችን ወይም ሲኦሎችን አስከትሎ አጋንንቶችን አስከትሎ በሞት ህዝብን የሚቀጥፍ በሰው በደም በሞት በህዝብ ላይ በጣም የሚጫወት እንግዲህ ፍትትን ይፈቅዳሉ መናፍስቶች ግብረሰዶምን ይፈቅዳሉ ግን አሁን ይሄ ኤምፖክስ የሚባለው በሽታ ከማንኛውም ግብሰዶከማንኛውም ግብረ ስጋ ግንኙነት ይልቅ በግብረ ሰዶሞቹ ደግሞ የሚተላለፈው ከአንድ አንድ አደገኛ ደረጃ ላይ ሆነ ይተላለፋላል ግብረ ይፈቅዳል የምናፍስቶ አለም እንደገና በፈቀደው ግብረ ግንኙነትና በሚያጧጡፈው ግብረ ግንኙነት አይራራም ያን ላይ ገብቶ ሁለቱንም ሰዎች ደግሞ ይገላል ማለት ነው ዩሲ አንዱን ግብረ ሆኖ አንዱ አጋንንታይ መንፈስ በሌላኛው ግብረሰዶም ላይ ደግሞ ሌላኛው አጋንንተ መንፈስ ይገቡና ፍቶቱን ፈጽመው የተጠቀሙባቸውን ስጋዎች ወይም ሰዎች ግን ይገሏቸዋል ይህን ያክል እንግዲህ አራተኛው እጅ ላይ ስልጣን አለው ማለት ነው ስለዚህ ከተፈቱ ፈረሶች መካከል አንዱ አንድ አራተኛውን የዓለምን ህዝብ የሚገድሉበት ሲስተም መናፍስታዊ ሲስተም ነው ማለት ነው አምስተኛው ባህትን በተፈታ ጊዜ ደግሞ ይላል ለእግዚአብሔር ቃል የታመኑትን የጠበቁትን የእግዚአብሔር ቃል ላይ እግዚአብሔር ላይ እምነታቸውን አድርገው የመጡት የሚሞቱበት የሚገደሉበት ዘመን ይመጣል ከፊት ለፊታችን ባሉ ዘመናት ላይ ውድ ቤተሰቦች የጠብቁ የመናፍስቱ አለምና የእግዚአብሔር ዓለም በግልጽ የሚለይበት ጊዜ ይመጣል የሰይጣን ማህበራት የራሳቸውን መቅደስ ተክለው እዛ እያመለኩ የእግዚአብሔር አምላኪዎች ደግሞ እዚህ ጋር ግጭት በዓለም ላይ ይከሰታል ማለት ነው ግጭት ጦርነቶች ይከሰታሉ አሁን ዛሬ እንግሊዝ ውስጥ እየታየ ያለው ሙስሊሞች ይውጡልን የሚለው በማያምኑና በአማኞች መካከል የሚደረግ ጦርነት ነው ሌላ አይደለም በቃ በሚሰግዱ በሚጾሙ በሚጸልዩ ሰዎችና በማይጾሙ በማይሰግዱ በማይጸል እንዱ በቃ እግዚአብሔርን በካሉ አካላት በሚደረግ ጦርነት ነው ያን ጦርነት ነገ ወደ ወደ ማምለኪያ ስፍራ ይቀይሩትና አጋንንት ማምለኪያ ስፍራ አድርገው የኛን ማምለኪያ ስፍራ ክርስቲያኖች ነግተዋል የእኛን ማምለኪያ ስፍራ ሙስሊሞች ነግተዋል በሚል ጦርነት ዲክሌር የሚደረግበት ዘመን በእነዚህ አመት አምስት አመታት ውስጥ የሃይማኖት ነጻነት ብለው የሰይጣን አምላኪዎችን ማምለኪያ ስፍራ ሰርተው ከክርስቲያኑ ከሙስሊሙ ጋር የሚገዳድሉበት ወይም እያሳደዱ ክርስቲያኖችን የሚገድሉበት ጊዜ ሩቅ አይደለም ማለት ነው ይሄ ደግሞ አምስተኛው ማህተብ በተፈታ ጊዜ የሚሆን እንደሆነ ታያላችሁ ማለት ነው ስድስተኛው ማህተም በተፈታ ጊዜ አየኋለ ቁጥር 12 ላይ ታላቅም የምድር መናወጥ ሆነ ፀሐይም እንደማቅ ጠጉር ጥቁር ሆነ ጨረቃን በሞላው እንደ ደም ሆነ ይላል እዛ ጋር ደግሞ የምታዩቸው ነገሮች ቀጥሎ የሚመጡ አለም ላይ ሰማያት ላይ የሚታዩ የጠነክሩ ነገሮች ደግሞ አሁንም አሉ ግን ቀጥሎ ደግሞ የነዚህ ማህተሞች ማለትም እነዚህ ሁሉ ማህተምስ በተፈታ ጊዜ ማለት በአንድ ጊዜ የሚለቀቁ መናፍሶች ናቸው ስለዚህ በዘመኑ ፍጻሜ ላይ ስድስተኛው ማህተብ ደግሞ ሞት የሚፈጀው በምድር መናወጥ በፀሐይ አሁን እየሰማችሁ ነው የሃሪኬኑ ምኑ በጠቅላላ ማለት ነው ይሄ ደግሞ የሚመደበው በስድስተኛው ማህተብ በተፈታ በስድስተኛው ማህተብ ውስጥ ነው ማለት ነው ስለዚህ አንድኛው አለ ሁለተኛው ማህተም አለ ሶስተኛው ማህተብ ሲፈቱ እነዚህ ሁሉ በአንድ ላይ የተፈቱበት ጊዜ ላይ ስላለን ነው የዘመን ፍጻሜ ነው ይደራረባል አንዱ በአንዱ ላይ ልክ ብርድ ሰው እንደሚተኛ አለማችን እነዚህን ሞቶች መከራዎች ደራርባ እየተኛች እየሞተች እንደሆነ መታወቅ አለበት እኛ ግን እግዚአብሔር እናመልከዋለን እኛ ግን ለእግዚአብሔር እንንበረከካለን ሕይወታችንን አሳልፈን ለእግዚአብሔር እንሰጠዋለን እሱ መሪያችን ነው እሱ አምላካችን ነው እሱ አለቃችን ነው እሱ ጌታችን ነው ክርስቶስ ስለዚህ በትክክል በሕይወታችን ላይ ይህንን እንዳትርሱ ዘመን ፍጻሜዎች ነው ያለ ነው የምንሰማቸው ጠንካራ ጠንካራ ነገሮች በጥቅላላ ንቃት ብርታት ትጋት ይፈልጋሉ ውድ ቤተሰቦቼ ላነቃችሁም እፈልገው ለዚህ ነው በየጊዜው የነቃችሁ እንድትሩሉ እንድታድሩ ጠይቃችኋለሁ ክብራትና ክብራን ቤተሰቦቼ ውጭ ፕሮግራም ሼር አድርጉ ለብስ ሰዎች ብታካፍሉ በጣም ደስ ይለኛል እውቀት ታላቁ እግዚአብሔርን ታከብራለች ኢትዮጵያን ከክፉ ሁሉ እግዚአብሔር ይሰውራት ይሄም የፈንጣጣ የዝንጀሮ ፈንጣጣ የዝንጀሮ መንፈስ አደገኛ ስፒሪት ባይዘወይ የዝንጀሮ መንፈስ የሚባለው በጣም አደገኛ መንፈስ ነው ስለዚህ ከዚህ የመንፈስ ጥቃት እግዚአብሔር ጠብቆን ኢትዮጵያንም ጠብቋት ሰላሟንም ጠብቋት ከዚህ ሁሉ መከራ ወላ ሌላ መከራ እንዳይደረብ ከልክሏት እግዚአብሔር እንዲታደጋት እንጸለያለን መልካም ጊዜ የሆንላችሁ በድጋሚ እውቀት ታላቁ እግዚአብሔርን ታከብራለች abi Girman midyat size gayet iyi kabulle.